ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ የመጣሁት ሶስት አይነት የዶሮ አሰራር ነው ዶሮአችንን እንዴት ነው ጠበስበስ አርገን በአጭር ጊዜ ውስጥ በተለያየ የምግብ ማባያልን አርገን እንጠቀምበት የምንችለው የሚለው ነገር አብረን ያለን አብራችሁኝ ነው ዛሬ እንግዲህ እንደሌላው ጊዜው ግብአት በመጀመሪያ አላሳያችሁ ምክንያቱም ሶስት አይነት ስለሆነ የምሰራው በጣም ቪዲዮ እንዳይረዝም ቀጥታ ወደ ስራው መንገባው ነገር ግን የመጀመሪያው ኮሜንት ላይ ሁሉንም ግብአት በቅደም ተከተል አስቀምጥላችኋለሁ እንግዲህ ስራዬን ስጀምር በመጀመሪያ እዚህ ጋር ስጋ የዶሮ ስጋ አለኝ በአቼቶና በሎሚ ተዘብዝፎ የታጠበ ማለት ነው ከዛ ማድርጋው ይሄን እንደምታዩት የስጋ መጥበሻ ጨመርኩኝ እንደዚህ ነጭ ሽንኩርት ጨምራለሁ ጨው የምፈልገውን ያክል ጨምራለሁ እንደዚህ ጥቂት ቁንዶ በርበሬ የተደለዘ በርበሬና ጦስኝ የሎሚ ፍቅፋቂ ስጋዬ ትንሽ ስለሆነ የአንድ ሎሚ የግማሽ ሎሚ ፍቅፋቂ ጨመርኩት ታይቷል በዚህ ጋር ያለውን አልፈቀፈቁትም በአንድ በኩል ብቻ ነው የፈቀፈቁት ስለዚህ እንደዚህ አድርጌ ትንሽ የሎሚ ጨምራለሁ ችግር የለውም ፍሬውን ቢገባ ከዛ የምፈልገውን ያክል ዘይት ጨምራለሁ ከዛ በደንብ አዋህዳለሁ ከዛም እንዲብላላ እንደዚህ ከድኜ አስቀምጠዋለሁ የተቀመመ አለቀ ማለት ነው ከዛ የሚቀጥለው ስራ የሚሆነው እዚህ ጋር ዘይት አደርጋለሁ ዘይታችን ሲግልልን እዚህ ጋር ደቀቅ አድርጌ ከተፍኩት የዶሮ ስጋ አለ እሱን ጨምራለሁ በእጄ ነው ከተፍኩት እንዳይ በትልልቁ ተያይዞ ትልቅ እንዳይሆን እንደዚህ እናደርገዋለን ከዛ በጣም እንዳይደርቅብን እንደዚህ መልኩ መቀየር ሲጀምር ማለት ነው ጥብስ ሲል እንገለብጠዋለን በሳህን ላይ ከዛም እንደገና ዘይት እናደርጋለን ትንሽ የዘይት ሽንኩርታችንን እንጨምራለን ዶሮዋችን እንግዲህ መጥበሳችን የሚያገለግለን በኋላ ለመብሰል ብለን የምንፈጀውን ሰዓት አንፈጅም ማለት ነው ሲጠበስ ዶሮም ሆነ ማንኛውም ነገር ለመብሰል የሚፈልገው ሰዓትና ሲቀቀል ለመብሰል የሚፈልገው ሰዓት እኩል አይደለም ስለዚህ አፋጣኙ መጥበስ ስለሆነ ለዛ ነው የጠበስነው ማለት ነው በጣም በፍጥነት ቆንጆ አድርገን እንዴት ሶስት አይነት ምግብ መስራት እንችላለን የሚለው ነገር ነው ዛሬ የምናየው እንደነገርኳችሁ ከዛ እንዴት ሲጠበስ ነጭ ሽንኩርታችንን እንጨምራለን እሱን አብረን ጠበስ እናደርጋለን ከዛም አሁን ቲማቲም ጨምራለሁ
አንድ ማንኪያ ቲማቲም ሳልሳ ጨምራለሁ። አንድ ማንኪያ የሻይ ማንኪያ በርበሬ ጨምራለሁ። ይሄ እንደ ፍላጎት ነው፣ አለመጨመር ትችላላችሁ። እኔ ግን በዶሮ ነግራችሁ አልችልም፣ በደንብ ነው የምወደው። ትንሽ ጠበስ ካረግን በኋላ እንደዚህ ውሃ ጠብ አድርገን እናቁላላለን። የላውሮ ቅጠል ጨምራለሁ 2። ከዛ በደንብ ካቆላን በኋላ ጥቂት ቁንዶ በርበሬ ጨምራለሁ። የምፈልገውን ያክል ጨው ጨምራለሁ። በደንብ አቁላልቼዋለሁ። ስለዚህ እንደማረገው ትንሽ ውሃ አረግና የሞቀ ውሃ እንዲንተከተክ አደርገዋለሁ። ከዛ ሲንተከተክልን ማለት ነው ቅድም የጠበስነውን ወይም ያበሰልነውን ዶሮ እንደዚህ እንጨምራለን። የበሰለ ነው፣ ምንም ሰዓት አይፈልግም። አንድ 3 ደቂቃ አብሮን እንተከተክ አደርጋለሁ። ዋው ታይቷል። በጣም ቆንጆ ሆኗል። አሁንም ቀምሼዋለሁ። ሁሉ ነገር ጥሩ ነው ያለው። ስለዚህ ሶሴ በዚህ ተጠናቀቀ። የሚቀጥለው የምንሰራው ስዊት ሳወር ሶስ እንሰራለን። ጥቂት ዘይት እናደርጋለን። እሳታችን በደንብ እንለኩሳለን። በጣም በጋለ ዘይት ላይ ስጋዬን ጨምራለሁ። አያችሁ ስጋው በትልልቁ ነው ያደረኩት። ታያችሁ። እዛ ልክ በዚህ መልኩ ሲጠበስልኝ ታይቷል። መልኩን እንደዚህ ሲሆን ማለት ነው ዶሮአችንን እናወጣለን። ከዛ በዛው መጥበሻ ላይ ሳናጸዳው፣ ምክንያቱም የዚህ የዶሮ ሲቃጠል ያለውን ቃና እንፈልገዋለን ማለት ነው። እዚህ ጋር ነጭ ሽንኩርት አለኝ፣ እዚህ ጋር ዝንጅብል አለኝ። እንደዚህ ጨምራለሁ። ጠበስ ጠበስ አደርገዋለሁ።
ከዛ እንደዚህ ጠበስ ሲልኝ አንድ ማንኪያ ከግማሽ የሚሆን የቲማቲም ሳልሳ ጨምራለሁ። እሱንም እንደዚህ ጠብሰዋለሁ አብሬ። ከዛ ልክ እንደዚህ ጠበስ ሲልኝ አቼቶ ጨምራለሁ። አቼቶ ልክ እንደዚህ መጠጥ ሲያደርግ ውሃ ጨምራለሁ። ይበቃኝን ያህል ውሃ ጨምራለሁ። አሁን ትንሽ ያስፈልገኛል። ከዛ ልክ እንደዚህ እንዲንተከተክ አደርጋለሁ። ከዛም አሁን እንደዚህ አንድ ማንኪያ ማር ጨምራለሁ። ማንኪያ ሲል የሻይ ማንኪያ ነው። ጥቂት ጨው ጨምራለሁ ማሩን ባላንስ እንዲያደርገው። ከዛም እዚህ ጋር ቡላ ላይ በጣም ጥቂት እሱን ውሃ ጨምሬ አማስልና ጨምረዋለሁ። ከዛም ቡላዬን እንደዚህ ጨምራለሁ። አይቹት እንዴት እንደወፈረ። ዋው! ከዛ የመጀመሪያው መንተክተክ ሲያደርግ ቃሪያ እንደዚህ ቀይ ቃሪያ ከትፌ አምጥቻለሁ። ሚጣ እናንተ የፈለጋችሁት አይነት ቃሪያ ማድረግ ትችላላችሁ። ከዛ የጠበስኩትን ዶሮ እንደዚህ እጨምረዋለሁ። ከዛም ላወጣ ስል እንደዚህ ጨምረዋለሁ። ድልዝ በርበሬን ወይም ሽርክት በርበሬን በኋላ ፊኒቶ ጨዌን ቀምሻለሁ። ጣዕሙ ቀምሻለሁ። ማሩና ጨው በደንብ ተዋህዷል፣ ባላንስ አድርጓል። ስለዚህ ከሳቴ ላይ ፈቀቅ አደርገዋለሁ። ከዛ መጨረሻ ላይ የምንሰራውና ሶስተኛው ለሳንዱች የምንጠብሰውን ስጋ ነው ማለት ነው። ቅድም እንዲብላላ የቀመምነው ዘይት እቺ የምታክል ነው የምንጨምረው። በቃ እንደው አልጨመርንም እንደማለት ማለት ነው። እንደዚህ እናደርጋለን። መጥበሻችን በጣም እንዲግል እናደርገዋለን። ግሏል ማለት ነው። ስለዚህ የምናደርገው ነገር እንደመሰላችሁ ቅድም እዚህ ጋር እንዲዋሃድ ያስቀመጥነውን ስጋ እንደዚህ እናደርጋለን። እኔ የዶሮ የታፋውን ስጋ የተጠቀምኩት፣ እናንተ የፈለጋችሁትን የዶሮ አካል መጠቀም ትችላላችሁ። ከዛ እንዲናደርገውና አንገለባብጠውም እንደዚህ እንተዋለን። እዚህ ጋር የቀመምንበትን ሮዝማሪን ወይም ስጋ መጥበሻ እንጨምራለን። ነግሬያቸዋለሁ፣ በጣም ኃይለኛ እሳት ላይ ነው ያለው። ከዛ ልክ ከታች እንደ ማር ሲል እንደዚህ እንገለብጠዋለን። ታሽራለን እንደ መቃጠል ሲሆን ማለት ነው። አሁን ቅድም እዚህ ጋር እንዳደረግነው ቶሎ ብናማስለው ኖሮ ውስጡ ያለውን መረቅ ያወጣና ስጋችን ድርቅ ያለ ይሆን ነበረ። ስለዚህ እሱ ነገር እንዳይከሰት በዚህ መልኩ በዚህ መንገድ እንጠብሰዋለን ማለት ነው። ከዛም እንደምናደርገው ልክ ሲበስልልን እንደዚህ ቀለም ሲይዝ ማለት ነው፣ በዛኛውን በኩል እንደዚህ እናወጣዋለን። ጨረስን ማለት ነው። መጥበሻችንን እናነሳለን፣ እሳታችንን እናጠፋለን። አሁን ለሳንዱቻችን መዘጋጀት ነው። አሁን ደግሞ ለገበታ እናቀርበዋለን። እዚህ ጋር እንግዲህ የፓስታዬ ሶስ አለ። እሱን እንደዚህ አወጣዋለሁ።
በመቀጠል ደግሞ ስዊት ሳወር ሶሴን አወጣለሁ። ጣፋጭ ጎምዛዛ በሩዝ ነው የማወጣው። ከዛ ሶስተኛውና የመጨረሻው ሳንድዊች እንሰራለን። እዚህ ጋር እንዲህ እናደርጋለን። ከዛ ምን እንጨምር? ኬክ እንጀምር። በመጀመሪያ ሳንድዊቻችንን እንድናደርግና ጋችንን ቁጭ እናደርጋለን። ይበቃናል። በጣም ሆዳም እንዳንሆን። ከዛ በኋላ ሽንኩርቴን አደርጋለሁ እንደዚህ። ከዛ ማስታርድ እንዲያደርጋለሁ። ከዛ ኬቻፔን ከዛ እዚህ ጋር አቮካዶ እንዲያደርጋለሁ 2 አቮካዶ። ከዛ ደግሞ ቲማቲም አሪፍ ነው አለ። ትንጥዬ ጨው፣ ቆንጆ በርበሬ በኋላማ ይቻላል። እንዲያረግና እንግዲህ የዛሬው ስራዬ እንዲህ እንደምታዩት ይሄን ይመስላል። በዚህ መልኩ አቅርቤዋለሁ። በጣም ቆንጆ እና ቀላል ደግሞ በፍጥነት የሚደርስ ምግቦች ናቸው ማለት ነው። የምትፈልጉትን የመረጣችሁ እንግዲህ ከዚህ ውስጥ መስራት ነው የቀያየራችሁ። እኔ የትኛው ልቅመስ? አሁን ይሄን ልቅመስ መሰለኝ። ቡልነትን ልቅመሳት እስቲ። የምታቃጥል ትንሽ ጣፈጥ የምትል ጎምዘዝ የሚል ልነግራችሁ አልችልም። ደግሞ የጨመርናት ሚጥሚጣ በጣም አሪፍ ነው። ይሄ ደግሞ ቃጠል ሊያደርግ ነው። እንዲህ ጭሳማ ነገር አፋችሁ ላይ ይሰማችኋል ማለት ነው። በጣም ቆንጆ ሆኖ በስሏል ማለት ነው። በጣም ጥሩ ነው። እናንተም እንግዲህ ለዛሬ ይሄ የሰራሁትን 3 አይነት እያማረጣችሁ እየሰራችሁ መመገብ ብቻ ነው። ቡልዬንም ደግሞ በአጥሚትና በገንፎ በፍርፍር ብቻ ማስቀመጥ የለብንም። እንዲወጣ እያደረግን መስራት አለብን ብዬ አስባለሁ። ለዛም እንግዲህ እንደምታውቁት በእኔ ቻናል ብዙ የቡላ ስራዎች አሉ። የገባችሁ ማየት ነው ከናንተ የሚጠበቀው። ከዛም ሰርቶ መመገብ። በተረፈ ለዛሬ የነበረኝ የምግብ አሰራር ይሄን ይመስል ነበረ። ለቻናሌ አዲስ የሆናችሁ ቻናሌ ሰብስክራይብ ያደርጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቷን ደግሞ በመጫን ኦል የምትለዋን ነካ አድርጋችሁ ሁሌም ሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን 3 አይነት የዶሮ አሰራር ከወዳችሁ ላይክ ማድረጋችሁን አትርሱ። በተረፈ በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።